ሰላም ሰላም እንደከረማችሁ የኤክሰል የቤተሰብናይ ወጣቶች አገልግሎት ደጋፊዎች ተከታዮች አገልጋዮች ጉፍቃደኞች እንኳን ለገናው በዓል አደረሳችሁ መጪው አመት ደግሞ የተባረከ ያሰባችሁት ነገር በሙሉ የሚሳካበት አመት እንዲሆን እመኛለሁ 2021 ቁጥር ብቻ እንዳይሆን የስኬት በ2020 ላይ ያላገኛችሁት ነገር የሚገኝበት የተወሰደባችሁ ነገር የሚመለስበት አመት እንዲሆን ከልቤ በጣም እመኛለሁ እንደምታውቁት አሁን በኮቪድ-19 ምክንያት ብዙ ሰው ህይወቱ ተነክቷል እንካም ያጧሉ ስራ ያጧሉ ሰዎች ያጧሉ እና አስቸጋሪ ጊዜ ነው በሀገራችንም እንደምናየው ብዙ ውጣ ውረድ አለ ብዙ የሚያስጨንቅ የሚያሳስበን ነገር አለ ስለዚህ በዚህ ክርስማስ ያለው ሁኔታ ለየት ያለ ነው ከቀድሞዎቹ ክርስማሶች የተለየ ነው ሆኖም ግን እግዚአብሔር እዚህ ስላደረሰን ልናመሰግነው ይገባል ከቤተሰብ ጋር ካሉን የቅርብ ሰዎች ጋር አብረን መሆን እግዚአብሔርን ማመስገን እና እዚህም ስለደረሰን በቃ ደስተኞች መሆን መቻል አለብን ችግሮች ላይ ብቻ እንዳናተኩር ማለቴ ነው ስለዚህ በዚህ አመት እኛም የኤክሰል የቤተሰብና ወጣቶች አገልግሎት የተመሰረተበትን 10ኛ አመት ስናከብር ነበር እና ለየት ያለ አመት ነው በችግር ውስጥም ሆነ የሰራነውን ስራ ማሰብ ማስተዋወስ ያገለገሉትን ሰዎች ማመስገን እጅግ ተገቢ ነው ስለዚህ ባለፉት 10 አመታቶች ውስጥ ብዙ ስራዎች ተሰርተዋል ወጣቶችን አግዘናል ስራ የሌላቸው ስራ እንዲያገኙ ረድተናል በኮምፒውተር ሰዎች እንዲሰለጥኑ መንገዶችን ትምርቶችን አዘጋጅተን አስተምረናል ቢዝነስ ለሌላቸው ሰዎች ቢዝነስ ወይም ደግሞ የንግድ ስራ እንዴት መጀመር እንዳለባቸው አግዘናቸዋል በተለይ ደግሞ ኮቪድ-19 ከመጣ ወዲህ ህዝባችን በብዛት እንዳይጠቃ ተገቢ የሆነ ኦንላይን ትምርቶች እና ቅስቀሳዎችን ስናረግ ነበር ከዛ በተጨማሪ ደግሞ መንግስት ባዘጋጀው የተለያየ ድጋፍ የኛ ህዝብ ተጠቃሚ እንዲሆን ሚስ እንዳያረግ እንዳያልፈው በጣም በመከታተል በየሳምንቱ የተለያዩ መልእክቶችን እያስተላለፍን ተገቢውን የገንዘብ ድጋፍ የካናዳ መንግስት እንዲሰጣቸው ፎርሞች በመሙላት በተለያየ ምክር በመስጠት ስናግዝ ቆይተናል ብዙ ሰዎች ተገልግለዋል በዛም ምክንያት ብዙ መልእክቶች በየጊዜው ይደርሱናል አሁንም ደግሞ ይህንን 10ኛ አመት የምስረታ አመታችን ምክንያት በማድረግ በገናው በዓል ላይ በቃ በዚህ ኮቪድ-19 ምክንያት ስራ ያጡ ኢንካማቸው የተቀነሰባቸውን ወገኖች በማሰብ ወደ 43 ቤት ለ43 ቤተሰቦች የገና በዓል ስጦታ አዘጋጅተን ዛሬ ስናከፋፍል ነበር እና በዚህ ስራ ላይ የደገፉ ብዙ በጎ ፈቃደኞች አሉ በተለይ ግን በየቤቱ የሄዱ ይህንን ስጦታ ላደረሱ ወገኖች ምስጋና ማቅረብ እወዳለሁ ከነዚህ መሃል ኤርሚያስ መኮንን ዳንኤል ቁባት ስምረት አራያ አቶ ቶማስ በላይነ ወንድማችን ዮሐንስ ደበሌ እነዚህ በሙሉ በየጊዜው ማለት በየስፍራው ከተማ ውስጥ እንግዲህ 43 ሰው ሚኖሩ አንድ ላይ አይደለም በተለያየ ቦታ ነው ሚኖሩና ድራቪ ያደረጉ ሲያደርሱ ነበር እና በጣም ነው ማመሰግናቸው ታማኝ አገልጋዮች ናቸው ኮሚኒቲያቸውን የሚወዱ ህዝባቸውን የሚወዱ ናቸው እንዲህ አይነቶቹን ሰዎች ጌታ ያብዛልን በጣም ያብዛልን ከዚህ በተረፈ ሌሎችም እንደዚሁ በችግር ላይ ያሉ እኛ አልሰማ ነው ያላወቅናቸው ካሉ ፕሊዝ አስታውቁን ኢሜል አርጉልን በምንችለው መጠን እንረዳቸዋለን እኛ ባንችልም ለሚችሉ ድርጅቶች መልእክታቸውን መስጠት እንችላለን ልናገናኛቸው እንችላለን የድርጅታችን ዋናው አላማ የሰዎችን ህይወት ማስተካከል ነው ድሪማቸውን አቺቭ እንዲያረጉ መርዳት ነው ወጣቶች ከአልባሌ ነገር ከድራግ ከተለያየ አጥፊ ነገር ተቆጥበው ለሀገራቸውና ለህዝባቸው በቃ ጠንካራ ዜጋ እንዲሆኑ የሚበቁ እንዲሆኑ ለማድረግ ነው ሌላ ምንም ትርፍ የለንም አብዛኛው አገልግሎታችን በበጎ ፈቃደኞች ነው 99% ማለት ነው እና ጊዜያቸውን
ወስደው ከኔ ጋር በመሆን የሚያገለግሉ ወደ 57 ቮለንቲሮች አሉ እና ወገናቸውን ለመርዳት ከምንም ነገር ሳይያዙ ማለት ነው ማንንም ሳይለዩ የኛ አገልግሎት ኢንክሉሲቭ ነው ማንንም አይለይም በሃይማኖት በፖለቲካ በዘር በተለያየ ነገር ሰዎችን አንለይም እኛ የተቸገረን ሰው መርዳት ድሪም ያለውን ሰው ደግሞ ድሪሙን አቺቭ እንዲያደርግ ማገዝ ነው ይሄ ነው አገልግሎታችን ስለዚህ ቮለንቲር ማድረግ የምትፈልጉ ዌብሳይታችን ላይ ሂዱ www.xlfamily.ca እዛ ላይ ማየት ትችላላችሁ እንደገና ደግሞ ትምህርቶቻችንን ለመከታተል XL TV ላይ ሰብስክራይብ አድርጉ XL TV YouTube ላይ ሰብስክራይብ አድርጉ ፌስቡካችንንም እንዲሁ ሰብስክራይብ አድርጉና በየጊዜው ምናስተላልፈው ትምህርትና መልእክት መከታተል ትችላላችሁ እና በጣም በጣም ሰፊ ስራ ነው ያለው እግዚአብሔር ቢረዳን ደግሞ ከዚህ በላይ ብዙ ለመስራት አስበናል አሁን በቅርቡ ለወጣቶች እስካሁን ከምንሰጠው ፕሮግራም ለየት ያለ ፕሮግራም አዘጋጅተናል ከዚህ በፊት ወጣቶችን ለስምንት ሳምንት ቤት ዝም ብሎ እንዳይቀመጡ በዚህ ኮቪድ ሁኔታ ቤት ውስጥ ቁጭ ብሎ ለወላጅም ችግር እንዳይፈጥሩ በኦንላይን የስምንት ሳምንት ፕሮግራም በተለይ ኮምፒውተር ላይ ኮዲንግ ሊደርሺፕ ፋይናንስ እንደገና በዘር እና በቀለም የሚደርስባቸውን ጥቃት እንዴት መከላከል እንደምንችሉ ስናስተምራቸው ነበር አሁን ደግሞ ከጃንዋሪ ጀምሮ በአርት ላይ ስዕል መማር ስዕል መሳል መማር ለሚፈልጉ ወጣቶች ኢትዮጵያውያን እና ኤርትራውያን ልዩ ፕሮግራም አዘጋጅተናል ሰዓሊዎች ያስተምሯቸዋል እና ይህን የምናደርገው ምንድን ነው በቃ ልጆች ጊዜያቸው እንዲሁ እንዳይባክን በቃ እያንዳንዷ ደቂቃ እያንዳንዷ ሰዓት ጥቅም እንዲሆንላቸውና ለወደፊት ህይወታቸው እንዲረዳቸው ለማድረግ ነው እና ድጋፋችሁን በጣም እንፈልጋለን ወላጆች ቤተሰቦች በዚህ ነገር ላይ ደጋፊዎችና ቅድሚያ ተገልጋዮች ብትሆኑ ደስ ይለናል ስለዚህ መመዝገብ ትችላላችሁ በቅርቡ ምዝገባው ይጀመራል እንግዲህ መልእክቴን ከመጨረሴ በፊት ቅድም ደጋግሜ እንደተናገርኩት ያለንበት ወቅት አስቸጋሪ ነው በጣም አስቸጋሪ ነው እና በአገራችን ያለው ሁኔታም እንደተጠበቀው አይደለም ህዝባችን በቃ በተለያየ ምክንያት እየተንገላታ ነው ያለው አንዳንድ አካባቢ ላይ እና የትም ይሁን የትም ህዝባችን ነው የሚንገላታው የኛው ወገን ነው ስለዚህ ያለው ሁኔታ በዛም ቢሆን መልካም ሰላም እንዲሆንና በቃ ሁኔታው ተረጋግቶ ህዝባችን ወጥቶ እንዲገባ በቃ ሁኔታዎች እንዲመቻቹ መጸለይ ማገዝ ይጠበቅብናል እዚህም በመንኖርበት አገር ውስጥም ቢሆን ሁኔታው እንደተፈለገው አይደለም ኮቪዱ ብዙ ነገር ይዟል ቢዝነስ ይዟል የሥራ ያጡ ሰዎች አሉ በህይወታቸው ጤንነታቸው የታወቀ ብዙ ሰዎች አሉ አይዞሌትድ የሆኑ ሲኒየሮች አሉ ከኛ ኮሚኒቲ ስለዚህ ያለው ሁኔታ ብዙ በቃ የሚያስደስት አይደለም ግን ይህንን ሁኔታ ደግሞ ፖዚቲቭሊ ወስደን መገልገል እንችላለን ስለዚህ የራሴን ልምድ ላካፍላችሁና በዛ ጨርሳለሁ በዚህ ክራይስ ጊዜ ማድረግ ያለብን ምን እንደሆነ ብነግራችሁ ደስ ይለኛል ምክንያቱም ችግሩን ብቻ ባወራ ላይረዳችሁ ይችላል እና እኔ የጠቀመኝን በዚህ አስቸጋሪ ጊዜ ማለት ከማርች ጀምሮ እንግዲህ እስካሁን እንደ ቀድሞ አይደለም ስራውም ተቀይሯል ከቤት ሆነን ነው የምንሰራው ከሰው ተለያይተናል እና የተለመደ ነገር አናረግም አክቲቪቲ አናረግም ፌሎሺፕ በሰው አንድ ላይ ሆኖ ማረግ አይቻልም እና ለየት ያለ ሁኔታ ነው እና ክራይስ ነው ማለት እንችላለን በአለም ዙሪያ እና በዚህ ክራይስ ጊዜ የሚጠቅሙ አምስት ነጥቦችን ልሰጣችሁ ፈልጋለሁ አንደኛው ክራይሱን አድሚት ማድረግ ወይም ደግሞ መቀበል ያስፈልጋል አንዳንድ ጊዜ ድናያል አለ እና ምንድን ነው የለም የሚሉ ሰዎች አሉ ችግሩ እየታየ የለም የሚሉ አሉ እንደዚህ አይነት አቲቲዩድ ካለ ችግሩን ታክል አናደርግም ለምሳሌ አንዳንድ ሰዎች ኮቪዱ ወሬ ነው ውሸት ነው የሚሉ አሉ ይሄ ድናያል ነው እና ፋክትን አለመቀበል ነው ያ ሲሆን ደግሞ ሰዎች ያልቃሉ ሰዎች ይጎዳሉ እና የመጀመሪያው እርምጃ ወገኖች ችግሩ ውስጥ ስትሆኑ ችግሩን አድሚት ማድረግ በቃ መቀበል ይሄ ያለ ነገር ነው ይሄንን ግን ታክል አረጋዋለሁ ወጣዋለሁ ብሎ መቀበል እንጂ ኢግኖር ማድረግ ችግሩን
ችግሩን ማባባስ ነው። ከክራስ ከክራይስ ውስጥ እንድንወጣ አይረዳንም። ይሄ በጣም አስፈላጊ ነገር ነው። አንደኛው ምክንያቱም ችግር አንዳንድ ጊዜ ጉዳት አለው፣ ብዙ ጉዳት አለው። ያው ገንዘብ ታ እናጣለን፣ ጤንነት እናጣለን፣ ከሰው እንለያያለን። አስቸጋሪ ነው። ግን ፖዘቲቭሊ ከወሰድ ነው ደግሞ ችግር ማንነታችንን ይገልጻል፣ ምን አይነት ሰው እንደሆን ይገልጻል። እንደገና ደግሞ አዲስ ልምድ አዲስ ልምምድ እንዲኖረን ያደርጋል። ምክንያቱም ሰዎች በችግር ውስጥ ሲያልፉ ነው ብዙ ነገር የሚማሩት። ጥንካሬ ይሰጣል። ለወደፊት የሚሆን ነገር ከዚህ ችግር ውስጥ መማር ይቻላል። ስለዚህ ፋክት ማለት ያለውን ችግሩን መቀበል እነዚህን ጥቅሞች ሊያመጣ ይችላል። ዲናይ ካረግን ግን ከችግሩ መማር አንችልም። እንደገና ደግሞ ለወደፊት ይዘነው የምንሄደው ልምድ አይኖርም። ጥንካሬያችንንም ራሳችንንም ማየት አንችልም። ስለዚህ ትራያል ኤንድ ዲፊካልቲስ ሁልጊዜ ፕሮብሌሞች ጥንካሬን ያመጣሉ። ይሄን መቀበል ነው። ሌላው በመጨነቅ መፍትሄ አይመጣም። ምክንያቱም መጨነቅ ምንም አይቀይረውም፣ ያለውን ነገር የሚቀይር አይደለም። እና መጽሐፍ ላይም ተጽፏል አትጨነቁ ይላል። እና መጨነቅ ምንም አይጠቅምም። ስለዚህ በተቻላችሁ መጠን ችግሩ አስከፊም ያላችሁበት ሁኔታም አሳሳቢ ቢሆንም ጭንቀት በሽታ ያመጣል፣ ጤንነት ያውካል። እና ሁለተኛው ምክር እሱ ነው፣ ከሱ ነፃ መሆን ነው። ሌላው ፍሌክሲቢሊቲ ነው። ፍሌክሲቢሊቲ ማለት በቃ ሁኔታዎችን እንዳመጣጣቸው መቀበል። ሪጂዲቲ አይሰራም። በዚህ ክራይስ ውስጥ በዚህ አስቸጋሪ ጊዜ ውስጥ ፍሌክሲብል ወይም ደግሞ ከሁኔታዎች ጋር ነገራችንን ማዛመድ የግድ ያስፈልጋል። ለምሳሌ ትሪፕ ማድረግ የሚፈልግ ሰው ኢትዮጵያ ወይም ደግሞ ሌላ ሀገር ትሪፕ ማድረግ የሚፈልግ ሰው እኔ ኦልሬዲ ይሄንን ትሪፕ ወስኛለሁ ብሎ ድርቅ ካለ ችግር ሊሆን ይችላል። እንደ ሁኔታው ፕላኑን መቀየር አለበት ማለት ነው። እና እንደ ሁኔታው አጀስት ማድረግ አለበት። እኔ ያልኩት እኔ ያሰብኩት ካልሆነ ካል በክራይስ ጊዜ ክራይሱን ማለፍ አንችልም። የሌላ ክራይስ ውስጥ ነው የምንገባው። ስለዚህ በዚህ ጉዳይ ላይ የራሴን ልምድ ነው እያካፈልኳችሁ ያለሁት። በፕሮግራማችን፣ በእቅዳችን፣ በአኗኗራችን በጣም ፍሌክስብል መሆን አለብን በችግር ጊዜ እንጂ ሪጂዲቲ ወይም ደግሞ በቃ በዛ ላይ መቆም ከክራይሱ እንድንወጣ አይረዳንም። ይህን ልመክራችሁ እፈልጋለሁ። እና ነገሮችን መጨነቅ በመጨነቅ መፍትሄ የለም። ፍሌክስብል በመሆን ግን ማለፍ ይቻላል። ያ ነገሮችን እንዳመጣጥ መቀበል በጣም ያስፈልጋል፣ በጣም ያስፈልጋል። አራተኛው እምነትና ተስፋን በህይወታችን ውስጥ ማብዛት ነው። እና እምነት እና ተስፋ ከሌለ ያሰብንበት ነገር ላይ መድረስ አንችልም። ክራይሱ ይውጠናል ማለት ነው። ያለንበት አስቸጋሪ ጊዜ ራሳችንን አፍኖ ይዛል ማለት ነው። ስለዚህ ተስፋ፣ እምነት በቃ የምንፈልግበት ቦታ እንድንደርስ የሚረዳን ትልቅ ሞተር ነው። እና እሱን ስንቅ አድርገን መያዝ አለብን። ተስፋ የቆረጠ ሰው ክራይስን ማለፍ አይችልም። በቃ ክራይስን መወጣት አይችልም። እና እንደገና ደግሞ እምነት ከሌለን ፍርሃት ይበዛል። ፍርሃት ደግሞ በጣም ፈጣን ነው፣ በጣም ይፈጥናል። እና እንዲያውም ከአንዱ ሰው ወደ ሌላው ሰው ሁሉ ይጋባል። ከእናንተ ወደ ቤተሰብ፣ ወደ ልጆቻችሁ ሁሉ ሊመጣ ይችላል። ስለዚህ ተስፋ እና እምነት ከሌለን ፍርሃት ይወርሰናል ማለት ነው። ስራ እንዳንሰራ ደግሞ ያደርጋል ፍርሃት። እና እምነት እና ተስፋ ካለን ግን ያቀድነው ነገር ይፈጸማል። ጊዜ ይፈጃል እንጂ ይፈጸማል። አምስተኛው ሌሎችን መርዳት። በክራይስ ጊዜ ይገርማቸዋል፣ እንደ ኮፒንግ መካኒዝም መጠቀም መቻል አለብን። አንዳንድ ጊዜ ሰዎችን መርዳት ሰዎችን ለማገዝ ይመስለናል፣ ግን ራሳችንን እያገዝን ነው በጣም። ምክንያቱም ለምን መሰላችሁ? በክራይስ ጊዜ በዚህ አስቸጋሪ በሆነ ጊዜ ኤቭሪ ሲንግል ዴይ በየቀኑ ስለ ራሳችን ብቻ የምናስብ ከሆነ ስለ ገንዘብ፣ ስለ ኑሯችን፣ ስለ ስራችን ሁሌ የምናስብ ከሆነ ከክራይሱ መውጣት አንችልም። ግን አይናችንን ከራሳችን ላይ አንስተን ሌሎች ላይ ስናደርግ፣ ሌሎችን ማገዝ ስንጀምር፣ ሌሎችን መርዳት ስንጀምር የእኛን ትንሽ እንረሳዋለን። ከዛ ሳቲስፋክሽን እናገኛለን። ከዛ በኋላ በቃ ክራይሱን ማለፍ እንችላለን። ደግሞ መርዳት ማገዝ ደግሞ መልካም ነገር ነው፣ እግዚአብሔርም ይባርከናል። ስለዚህ ሁሌ ስለ ራሳችን በማሰብ ከተጨነቅን ችግሩን እናባብሳለን።
ሌሎችን በመርዳት ግን ክራይሲስ ውስጥ መውጣት ይቻላል። ይህንን በትክክል በእኔም ህይወት አይቼዋለሁ። እና ብዙ ችግር ቢኖርም ግን በምንሰራው አገልግሎት ውስጥ ስናተኩር ይገርማቸዋል። የእኛን ጉዳይ እንረሳና ስለ ሌሎች ከእኛ የባሰ ችግር ላይ ያሉትን ሰዎች ስናይ እንጽናናለን። የእኛን ሁኔታ በጣም ፖዚቲቭሊ እናየዋለን ማለት ነው። እና ይሄን እንደ ምክር ልሰጣችሁ ይፈልጋለሁ። የመጨረሻው ምክሬ ግን አንዳንድ ምናልባት ብዙዎቻችሁ ላይመለከት ይችላል። አንዳንድ ሰዎች በዚህ ሰዓት በተለይ እኔ ፋይናንስ ላይ ስለምሰራ ኢንቨስትመንታቸው፣ ሪታይርመንት ፕላናቸው፣ የቆጠቡት ገንዘብ ኪሳራ ውስጥ ቢዝነሳቸው እንደገባ በዛ ውስጥ ሆኖ ጭንቅ ብለው በቃ ላይፋቸውን በጣም ሆፕለስ አድርገው የሚይዙ ሰዎች አሉ። እኔ በእኔ እምነት በዚህ ሰዓት ስለሱ ባይታሰብ ጥሩ ነው። ምክንያቱም ያለው ችግር ከዛ በላይ ስለሆነ በህይወት ላይ የመጣ ህይወትን የሚቀጥፍ ነገር ስለሆነ ማትኮር ያለብን አሁን ይሄን ሁኔታ እንዴት እንለፍ በሚለው ላይ ነው። እና ይሄንን ማድረግ ከቻል፣ እነዚህን ነጥቦች ማድረግ ከቻል ከክራይስ ውስጥ መውጣት እንችላለን። ስለዚህ ወገኖቼ ምክሬን በዚህ እጨርሳለሁ። መልካም አዲስ ዓመት ይሁንላችሁ 2021 እና ይህ የገና ሰሞን የኢትዮጵያም ገና ይመጣል ጃንዋሪ 7 እዚህ ሲሆን ማለት ነው። በዚህ ሲዝን ውስጥ እግዚአብሔር ሙሉ ሰላም ጤንነት ለቤተሰባችሁም ለእናንተ የሚስጣችሁ። እስከ ዛሬ ለደገፋችሁን 10 ዓመት ሙሉ ከእኛ ጋር ለቆማችሁ በእውነት በቃል ብቻ ሳይሆን በተግባር ከእኛ ጋር ሆናችሁ ህዝባችሁን ላገዛችሁት በሙሉ ምስጋናዬን አቀርባለሁ። 10ኛ ዓመታችንን በዚህ ሁኔታ ብናከብርም ግን ጥሩ ነገሮችን በዚህ ውስጥ ደግሞ ማየት ይችለናል። ስለ ህዝባችን ብዙ ማወቅ ረድቶናል። ስለዚህ እግዚአብሔር አምላክ ባላችሁበት ሁሉ ይባርካችሁ። ከእኛ ጋር መገናኘት ለምትፈልጉ ቅድም እንዳልኩት ዌብሳይታችን ላይ ሂዱ፣ ፌስቡካችን ላይ ሰብስክራይብ አድርጉ፣ ኤክሰል ቲቪ ላይም እንዲሁ ሰብስክራይብ አድርጉ። መልካም አዲስ ዓመት። እግዚአብሔር አብስቶ ይባርካችሁ። አገራችንን፣ ምድራችንን፣ የካናዳንም ምድር እንዲሁ እግዚአብሔር ይጠብቅ። ተባረኩ።